የምትመለከቱት ሳይፉ በኤቢኤስ ነው። በያላችሁበት ጥሩ ጊዜ እንመኛለን። ወደ እንግዶቻችን እናልፋለን። ይህ ፕሮግራም የተላለፈ በዚህ ሰዓት ራሱ በዶንኪ ቲዩብ ለመቄዶንያ በተለይ አዲስ ለሚያስገነባው ህንጻ የብርና የመስኮት እርዳታ እየተሰባሰበ ነው። ወደዚህ ጋር በዝም ማረጋቸው ሁለት የምትወዷቸውን ሰዎች ነው። ቢኒያም በለጠ የመቄዶንያ መስራች ነው። ኮሜዲያን እሸቱ አንድ ላይ ወጣሉ። ያላ አቀባበል። እሺ ቢኒ እንዴት ነው አቀባበሉ? ሁሉ ሰላም? እግዚአብሔር ይመስገን። አዎ ከተገናኘን በኋላ ከዛ በኋላ አለማትን እየዞርኩ ማጅላን ያሉኝ ነው ሰፈር። አሃ ማጅላንን ወኛሉ። ያለከበት ቦታ የለም? አዎ መርከቧን እዚህ አዲስ አበባ ጃት አልገባም እንጂ በመርከብ ነው ዞሮ። ግን ጥሩ ነው በጣም አለምን ማየት ኢትዮጵያን እንድትረዳ አገርህን እንድታመሰግን ለካዚ እንጀራና ሽሮ ማለት ውጭ ሀገር ሰው ሄድኩኝ ብሎ እንጀራ ናፈቀኝ ምናምን ሲል ድሮ ሙድ ሚዝ ይመስለኝ ነበር። በአንድ ሳምንት እንጀራ ናፈቀኝ፣ ሽሮ ናፈቀኝ። አምጡለት ይምጣ እስኪ አንድ ሽሮ። ግን እንዴት ነው? እግዚአብሔር ሰላም ነው። መቄዶንያ ከተመሰረተ ምን ያህል ጊዜ ሆነው? ወደ 11 ዓመት ሆነ። 11 ዓመት 7500 ወገኖችን ያስጠለለ ጀግና ነው። ታዲያ ቢኒ እኔ ያገባሁ ጊዜ መልስ ጠርተኝ ነበር። ደስ የሚል መልስ። እኔ በህይወቴ የማረሳው ቀን ነው። እውነቱን ለመናገር ኢትዮጵያ ዙም አይረሳውም ባይዘው እኔም አረሳው። ታስታውሳለህ? አዎ። ጥያቄው ግን መልስ አንተ ተጠርተሃል ወይ በመቄዶንያ? ሰይፉ በጣም ታስበላኝ አለኩ። መቄዶንያዎች ጋብዘውኝ ነበረ፣ ግን ብዙ ሌሎችም ተቋማት ጋበዙኝ። አት ሴም ታይም ሙዳይም ጠራችኝ እና ሁሉም ሲጠሩኝ የቱ ጋ ሂጄ የቱ ጋ ቀራሉ አልኩና በሌላ ሙያ ላገልግል ይቅር በሉኝ አፉ በሉኝ ብዬ ነው እንጂ በክብር ጋብዘውኝ ነበር። ስለዚህ አሁን የምንሰራው በዚህ ሰዓት የሚተላለፍ የእርዳታ ማሰባሰቢያ መልስ ነው። መልሴ ነው እንዳቀሩ ማለት ነው። ያኔ ስለማስታውስ ነው። ያገባ ሰው ሁሉ ያቺን እኔ ያየዋትን ነገር ቢያይደስ ይለኛል። ብዙዎችም ይመጣሉ አይደለ? በጣም በጣም በጣም። እንደውም ከአንተ በኋላም አብርሃም ወልዴም መልሱን አድርጓል። እንደውም እሺ፣ በዚህ አጋጣሚ ክርስትና እናጋ ብታደርግ ደስ ይለኛል በጣም። በሰላም ትገላገልና ክርስትና እንመጣለን ገና የሚለውን ያው የክርስትና ነን መቄዶንያ በሚለውን ቀይረዋለን። እግዚአብሔር ይመስገን። ጾታ አወቃችሁ? ሴፉ ባለፈውም ወጥሬ አስገኝ እኔ አሁንም አሁን ቆስለ ተባለ ነው። እሺ ጾታ ከነገርኩ ግን ያው በጾታው መሰረት ስጦታ ታመጣልኛለህ ስትወልድ ቃል እገባለሁ። እሺ ወንድ ነው ግን ካላስፈቅዳ እንደተናገርኩ ጉዴ ፈላ ገደለች። ከሼ ጋር የሚሄድ ስም ሁሉ እንፈልጋለን። እሺ ስም አዘጋጅታ? ስም አላዘጋጀውም ሰይፉዬ፣ ያው አለምንም ዞሮ ስም ፍለጋ እኮ ነው። ስም ለማግኘት ነው የምሰራው። አዎ ስም ለማግኘት ነው። ስለዚህ ግድ የለም፣ ዋናው በሰላም መገላገል። ያኔ የስሙን ጉዳይ ኃላፊነቱን ወስዳለሁ እኔ አወጣለሁ። ችግር ጥሩ ጥሩ ስሞች አሉ። አንተ ብቻ ቀጥል መውለድ። ቢኒዬ በተለያዩ መቄዶንያ ከተመሰረተ በኋላ አንዳንዶች ለእኔ ሁሉ ይደውላሉ። ማን እናግዝ ብሎ ሲጠይቁኝ መቄዶንያ ስላቸው እነሱ እኮ ሀብታም ናቸው። የሆነ በቃ አንዳንድ ሀብታም ድርጅት ነው የሚያዩ። እኔ ግን በቅርበት አውቃለሁ ችግሮች እንዳሉ። የቀን ውጪ ለምሳሌ ምን ያለው? በጣም አመሰግናለሁ መጀመሪያ እዚህ ስለጋበዝከኝ፣ ከሼም ጋር አብረህ ስለጋበዝከኝ በተለይ በጣም ደስ ብሎኛል። በዛው ማስተላለፍ የምፈልገው ያው እግዚአብሔር መቄዶንያ ላይ ይሰራል። በተለይ የሚገርም ደግሞ በእኛ ላይ ደግሞ በዛ እኛን መርዳቱ እንደኛ አይነት በጣም ወራዳ ደካማ አንድ ሺህ ስህተት የሚሰሳት ሰው ከአእምሮ በላይ የወደቀ ሰው እኛን ወይ እኔን ከረዳኝ ይህን ፕሮግራም የምታየው ሰዎች በሙሉ እንግዲህ እግዚአብሔር እንደሚረዳችሁ እወቁ ማለት ነው። በተለይ በዚህ በመጨረሻው ዘመን እኔ አንዳንድ ይገርመኛል በጣም አሁን ያን በዘመን መቼስ ያው የመጨረሻው ዘመን ነው እና አሜሪካ ምን እንዳሉ እናውቃለን። በጣም ያለቀለት ጊዜ ነው። እግዚአብሔር የተቀየመን ጊዜ ነው ማለት ነው። በአሁኑ ሰዓት ደግሞ እና ገመራ የጠፋበት
ታቦቴ ተማረከበት እነዚህ እንደዚህ እግዚአብሔር የሌለ እግዚአብሔር የተቀየመዎች ጊዜ የባሰው ነው። በተለይ በዚህ ዘመን ይሄን ማየቱ ይሄ ባይሆንበት ሁኔታ እግዚአብሔር የለም በሚባልበት ጊዜ እግዚአብሔር መስራቱ በወራዳ ሰዎች ላይ ደግሞ መስራቱ እና መርዳቱ ሰዎች እንዶ አንዳንድ ተስፋ የቆረጡ ሰዎች ካላችሁ እግዚአብሔር እናንተንም እኛን ከረዳ እናንተንም ይረዳልና በዚያ አጋጣሚችን እግዚአብሔር እንደሚሰራ ቀሚሰራ ነው በቃ እግዚአብሔር በጣም በግልጽ ይሰራል በቃ ይቺን ለማነስ ነው። ሌላው ያው ቅድም ሰይፉ እንዳልከው ብዙ ሰዎች መቄዶንያን አንተ በገለጽከው መልኩ ነው የሚሉት ግን ብዙ ጊዜ ምንድነው መቄዶንያ ብዙ ወጪ አለው እንግዲህ ይሄን ሁሉ 7000 ሰው ማኖር ምግብ ልብስ መጠለያ ህክምና በጣም ከባድ ነው ደሞ ጥሩ ህክምና ነው ያለን ጥሩ ኑሮ ነው የሚኖሩት አልጋ ቁራኛ ሰዎች ናቸው ወጪ ብዙ ነው ማለት ይከብዳል እንጂ አስፈላጊ ነገር ነው ግን ይሄን ሁሉ ለማኖር የሚያስፈልገው ብር ብዙ ነው በቀን ኦልሞስት 1 ሚሊዮን ብር ነው ወጪያችን አንድ ሁለት ደግሞ የሰዎቹ የኑሮ በጣም አልጋ ቁራኛ ማለት ሁለት ህክምና የሚሄዱ ናቸው ዳይፐር ወጪው ከባድ ነው በቀን 3 ምናምን ዳይፐር አንድ ሰው ይጠቀማል ወደ 4000 ምናምን ከይ መስለኝ አንድ ሰው ብቻ ዳይፐር ወጪ በዛ ላይ 2.45 ቢሊዮን ፎቅ እየሰራን ነው ወጪው ብዙ ነው ማለት በዛ ላይ ክልሎች እየሰራን ነው አዲስ አበባ ድሬዳዋ ሐረር ጋምቤላ አዳማ ጎሬ ሻሸመኔ ሐረር አድዋ ከአስር በላይ ብራንቾችና በቀጣይም ወደ 20-30 ብራንች ለማድረስ እየሰራ ነውና ወጪ ብዙ ነው ማለት ወጪው በጣም ብዙ ነው ያለምንም የወጪ ፈንድ ማለት ስለዚህ ሰዎች እንደውም እኔ እንደ ተረጆች ሳስብ ከመቼውም ጊዜ በላይ እንደውም መቄዶንያ እርዳታም ይፈልግበት ጊዜ ነው ምክንያቱም ስራው እየሰፋ ነው የመጣው አንድ ሁለት ደግሞ ረጆች ማሰብ ያለባቸው መቄዶንያ አሁን ሀብታም ነው ለማለት ይሄ ሁሉ ሺሶ ገና ጎዳና ላይ ነው ያለው ችግር እየበዛ ነው ያለው ያን ስታየው ደግሞ የበለጠ እንደሚያስፈልግ እንደሚያሳየውና ሌላው ደግሞ እርዳታች ደግሞ ይሰዎች አሁን ሰይፉ ከመጀመሪያው ጀምሮ ፕሮሞት ስታደርግልን ቆይታል አሁን ድርጅቱ እንደዚህ ሰፍቶ ስታየው እንግዲህ 2 ምናምን ቢሊዮን ትልቅ ህንጻ የሁሉ ወጭ ቅድም የገለጽኳቸው ብራንቾች ማስፋፋት ሰዎቹ በደንብ መያዛቸው ፍቅድ ሰጥቷቸው በቃ እንዳንድ መካከለኛ ኑሮ በላይ ነው የሚኖሩት ኢንስታይል በጣም ደስ ይላል አስተዳደራዊ ወጭ 3% ነው የመንግስት ጋር ለድሮ 70-30 ነበር ወይ ደግሞ አሁን 80-60 እኛ ግን 3% እርዳታዎች ስራ ላይ ነው የሚውሉት ኤንስ ታይ እንደረጂ ሰዎች ደስ ብሏቸው ለማገዝ ነው የሚፈልጉት ብየንም አሰው በነገራችን ላይ መቄዶንያ እግዚአብሔር እጅ ያለበትና እግዚአብሔር የሚሰራበት በበረከት ቦታ ነው ይሄ እኛ በብር አናምንም በብርም አልደረሰም መቄዶንያ ተጠበቀ በፍጹም ማይታሰብ በእግዚአብሔር ኃይል ነውና 100 ብር ስረዳ አይፉ ማሰብ ያለበት መቄዶንያ 100 ሺህ ብር እንደረዳ ነው በረከት ነው ማለት ሰው ስለ ሰዎች በቃ ይሄን ነው ማሰብ ያለበት ማስረጃዬ ምንድነው በ11 አመት 2 ቢሊዮን ይሉል ፎቅ ይሄ ማስረጃ ስለ ሰዎች ነው ሜን ሲያዩ የበለጠ ማገዝ ነው ያለባቸው ባካቹ መቄዶንያ አደገ ብላቹ ካሰባቹ አንደኛኛ ሁሉንም አይነት ገንዘብ መጠን ዳታን ፈልጋለ 1 ሚሊዮን ብር 10 ብርም ሁሉንም ሰው ይፈልጋል መቄዶንያ ደግሞ የሁሉንም ሰው ቤት እኔ አይደለም ስለዚህ እና አሰባቹ ባካቹ እንደዚህ አይነት ሐሳብ ትንሽ ልክ ስላልሆነ ነው አዎ አንደንዴ የተለያዩ ድርጅቶች ይኖራሉ እንደዚህም የበጎ አድራጎት ስራ የሚሰሩ ስጠይቃቸው አይ ስለ መቄዶንያ ብዙ ምረዳው አካላል አይነት ስሜት ነው መቄዶንያ ግን አሁን እንደገባኝ ለምሳሌ የሚያግዛቸውን ሰዎች ቁጥር ወደ 10 ሺህ ማሳደግ አሰ ወደ 20 ሺህ ወይ ራሱ በጣም ደስ ይላል እኔ አንድ አባትና እናቱን አያቱ ከብዶት ሚቸገር ሰው ባለበት ሀገር 7000 ሰው ሰብስበ የነዛን ሰዎች ቁርስ ምሳ ህክምና ማሟላት መቻልኩ ጀግንነት ነው እንዴ እኮ ነው ጀግንነት ብለውት ይላሉ ይዛምሽ ምናልባት በዚህ አጋጣሚ ለምትመለከቱ መቄዶንያ ብዙ ወጪ አለበት አሁን ደግሞ የሚያሰራው ህንጻ በጣም የሚያቆራ አየውት ሳይዙ እዩት እስኪ እዩት ግርማ ሞገሱ እንደሚባለው በጣም ነው የሚያምረው ስንት ሺህ ካሬ ሜትር ላይ ነው ቢኒ ፎቁ የሚያርፈው 3600 ካሬ ላይ ዋው ሲጠናቀቅ ምን ያህል ሰዎችን ይዛል ከ10000 ሰዎች በላይ ሆስፒታልም ነው በነገራችን ላይ ያካባቢውም ሰውም በካንሰር በኩላሊታውን የሚሰቃዩ ሰዎች ኢትዮጵያ ውስጥ ያን ሁሉ ችግር የሚፈታ ነው ማለት ሆስፒታልም ነው ማኖሪያም ነው ከ10000 ሰው በላይ የሚይዝ
أهون جنباتا ومن هال ببرسنت بيكمت من هال درجة درسوال. 7% أكابيت ألقول. أقول له سلاسة ونايت تجنعينه. سلاسة ومن دنو. شيء بزيادة تامي دوم كتجنعين بوالة ركاتشون نجروش. بكرة بكتتلاله. طبعاً ما كبره مود. بكرة نتكتل. كزالي جمر بيجي ناتر. لذي خنسا مسكوتنا بر علنا يالنا. أهون ميكروني أني موتفيت ميارة جينا قرار سهيد من دينو لمسالة ليلوش تقوامات ويم دمو نقل لسب مسكوت جارشي برج جارشي لايت جارشي كلم جارشي فوارجي زيج كا انتريير ديزاين أسر جيب سامو جيب سامو أنا رجع كذا وارانو سرام مجمرونو من لو بزوج زيادة لا أهون ميكروني أسرام مس فلورو ألقال تستراكشر كومو تارام لبسوار so still godana lay betam bebird berahab bemegefat bemedebde bemedefer lay alu soch alu arallu ene finishing sal cerres masgebat allebim bulo malatno already ground lay kalelos tequamat yewadadequ chipudoch mnamnam tekeblu meskotun bechipud bemnam zegto ground lay ka 600 ka 700 belay so asgebtual andenya fuq lay ka 500 belay so asgebtual ezi fuq alalekem gena minim neger maanu so ahun هجيس هاي إني من دينه يتدرج على وصل إيه هذا مو مسكوت النابر بناقين كقولنا سوون الناس أنا بير إيه فينيشينج كلام أنت أبكم سوون أنسته إنه كذا ولا منك أباو ممنش أرسو منجي سو يموتها سلوبه ثانية أنكم مسكوت النابر نيازن إنجي بزوسون الناس أنا بير أميل حساب سينغروين إني بتأم أنا كأي ما أدري ما دسائلم بكا لايك قبا إيه وبهت استاتيك منعونا تك كلنا سرا سو ما دان مي بارو نجار بتهجوار سلزي عندي ثاريا مسكوت النابر لمسكوت النابر ريتو بياز بيانسال أنانسم أنانسم كوار أنانسم كوار تلقو نجار تسرتوال تلقو نجار أسرام مست يو ولل كومان سو بتأم ركاشنو عند مسكوت سمانة شيفر عند بر سكماتوس دستشيفر نو بر سلة تللك ناچو بروتش مستشفى المارن زمان أي زك بتأم زمان أي مستشفى نو بايزو ديزاينو بزيلة رقمو توات سمركو كساعات ميتار ديزاينات برادين نايل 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 سونو فرو فرو أم جينيوني هناك أني تتأيّكوا يتأيّكوا تسوى أوتو ينقرون حساب بتأم أفوردبل نو بكر لارو سويش لاسكوت ميشلو ترو يمسكوتو بزات يبرو بزات سمنت متوس زت أنا سمنت نو يمسكوتو بزات سبات متو أربعة زتينو إن باتك على هن مسكوت النابر أهون جانا عنيا ماستاو كيا مسرح كم جم مراشن سويش يروولو أني عند بر إزالو ما شيء أنا مجبوط لايف أني مسكوت إزالو يوم سوي ما أصدق نقطني بركة على بر ترتوب بيم على لكن هارر شوابر مبالا بزو بروج سو كان شيء مسمى تو بلاي بروج نامس كوتو يسلونو يالوت لو لا تشوم بركة توي درسال أهون نقدي بركة ناصر يجت بدون كتيو بركة أنت جمرو بركة يا عراشين أنغافا يكين تو بباله ما يجي أيمانو تاب باتو يبتها جنوب بات يا سبعة سبعة نون سلازي على ما تشم دنو عند مسكوت عند بر على زيا بعوفن دمي كاسر دولار عند دولار متو دولار عشرين دولار سو يالون ستون ثلو برنا مسكوتو زغتن كرمتو يمتارنا بك قرآن علي يميادر غرفة ميبلاو برد ميتابسو ميدفر ميدبدبسو عندنا نور ياك ما تشين ترى تمارك متابي نسي ميلا لمانو مكنياتهم عون بس هم انتم قال بورنا ودرك كأسر مليون بربلاين ده سبعة سبعة سامي تشارل إيه راسو متام عدس عدس أسر مليون أنا ياهم كتر مفرط تشارلو سيفو لمن أنا سراون عند مال سراو جباني بس يبغى دامو يجباني بس كزاري أنا مس بس هو يمسلا يتشنك نبرة هلا مليون مولا يهون سوس مليون مولا يهون ألا نبرة أنا إذا دامو عند مليون كسب سب مبالا بماغستو عند سيت عند مليون ستة سبان لأني وانجيل نو كذا بيرجع نكرينه أنت هتتشي أنا قابتي أنت تبارك هامات أهلونجي أنت بس نقول لا سواء متتشي أسرعوا لك الله نو سرعوا أني نيجي مسرعوا ميلون أستمر سلزياون من ده متفلقونه متفلقون كنا نكرين يعني نكون ترجيه كذا بيرندي سرعني تازة زالو ما لتنو فكر عنه تاني قرو مسافة كده سمبلة لا إيشو تاعي لا شونه عليك سلزي كده ما من بشار مكدوني عمل أي مسرعة كذا بيرنو بتكين إن المردات هالسباس بول النزيلة تشجروا جنوش برنا مسكوت ميقاتمو እግዚአብሔር ነው እግዚአብሔር ቦስታችሁ አድሮ ይሄን ነገር እንዲፈጸም ግን እናንተ ፍቃዱ ነው የ ምናልባት
በኋላ ላይ እናወራለን ወደ መቅዶኒያ መለስናለን እሺ ግን አንድ ሁለት ነገሮች ስላሉ ነው ጥያቄ እሺ አብሮ በተለይ ዝነኛ ሆኗል አንድ ታዳጊ መስዑድ የሚባል አዎ እንዴት ተገናኛችሁ መስዑድን ፌመስ አረገኝ እኮ እንደ አዲስ ፌመስ አረገኝ ከመስዑድ ሾው በኋላ በቀደም እንትን እጄ አሻራ ልሰጥ ሌላ ጊዜ እኮ ምንም ዞር ብሎ አይኝ በዛጋ ሳልፍ ሰው እየመጣ ፎቶ እሺ ፎቶን እነሳ ያኔ መስዑድን አላሽም እንዴ ጭጮን አላሽም ከባቤስ ግሺ እንትን መስዑድ የለም እንዴ ታለ መስዑድ የለም እየ ታዩ አንቺንማ ተነስተናል ባለፈው ያለ ዝነኛው እኮ በመስዑድ ማለት ነው እንደ አዲስ ዝነኛው ኛ አለው እግዚአብሔር ይመስገን እንግዲህ አየር ኃይል ጎብኝቷል ኮማንዶ መሆን ፈልጋለሁ ብሎ ከዛ በኋላ ደግሞ ሪከርድ ሰብሯል ድጋሚ ራሱን ሪከርድ ሰበረው በ3 ቀን 1 ሚሊዮን ነበረ በ19 ሰዓት 1 ሚሊዮን አመጣው ሪከርድ እስከሰበረ ድረስ ደግሞ ህጉ ድጋሚ መጥቶ ይሸለማል ይላል እሱኑ እንግዲህ አንድ አመት ልቀጠቅጠው ነው ማለት ነው ግን ብዙ መስዑዶች የሉም አሁን አሉ እየተገኙ ነው በተለይ ጠቁሙን ብለናል አሁን ምን አረግ ነው በመላ ሀገሪቱ የናንተ ልጅ ያልሆነ በጣም ታለንት ያለው ሰው ካለ ጠቁሙ እንሸልማለን ብለናል በዛ ምክንያት አሁን እየደወሉ እየጠቆሙ ከመላ ሀገሪቱ አዳዲስ ልጆች እያገኘን ነው አንድ ሁለቴ ቃለ መጠየቅ አድርጌልሃለሁ ትዝ ይለኛል በጣም በኢትዮጵያ ታሪክ ትልልቅ ስራ የሰሩ ሰዎች ሁሉ ወደ መቅዶኒያ ይመጣሉ ደራሲ ሁሉ መቅዶኒያ ሆነው አንድ ቃለ መጠየቅ ያደረኩላቸው ኮሎኔል ነፍሳቸውን ይማርና እሳቸውን ጨምሮ በጣም ትልልቅ ኢትዮጵያን በመቅዶኒያ አሉ እንዴ ለየት ያሉ ያልተወራላችሁ ሰዎች አሉ ከዛ በኋላ ብዙ ሰው የሚያስበው ምንድነው አሁን ጎዳና ላይ ያሉ ሰዎች በቃ የሚያረቡ ሰዎች አርጎ ነው ግን ጎዳና መኖር ማለት ምን ማለት አይደለም በጎዳና ላይ መውደቅ ሳይሆን ባጢያት መውደቅ ነው በሽታም እግዚአብሔር ስጦታ ነው እንደውም ጥሩም ሊሆን ይችላል እና ያየሁት ምንድነው ቀደም እንደውም የረሳሁት በዚህ አጋጣሚ ብዙ ጊዜ እግዚአብሔር በተናቁ ሰዎች ላይ ይሰራል አይጠቅሙም የተባሉ ሰዎች ኃጢአተኛ በተባሉት ይሰራል ስለዚህ እኛ ግቢም ደግሞ አሁን በጣም የሚገርመኝ እኔ እውነቴ ነው የእውነቴ ነው ከእኛ ግቢ ውጪ ሌላ ሰው የለም ጥሩ ከተባሉ እንደውም ከረጃዎቹ ማለት ነው ከኖርማል ሰውን እኛን ግቢ ከሚረዱን ሰዎች የተሻለ ስብና ይችላል የሚቀድና ተገልጋዮች መንፈሳዊ ናቸው በጣም ነው ለመቀደና የሚጨነቁት ስብናቸው ብቻ ከአይምሮ በላይ ነው እኔ በኔ እንትን እንግዲህ ለድርጅቱ ያላቸው ፍቅር እንትና ብዙ ጊዜ በቃ ይገርማኛል እኔ ስብናቸው እና ብዙ ጊዜ እኮ ቅዱሳን ሰፈርቅ ምን ይላል ያለ በቲያትር ይመስላል በቲያትር ላይ 30 ደቂቃ ነው ቲያትር ይላል እዚህ በ30 ደቂቃ ውስጥ እቺ ማለም እንደዚህ አጭር ነች ሞት ሲመጣ ያው ማነታችን ይገለጻል ማለት ነው ዛሬ ትልቅ ያልናቸው ሰዎች እነ ጆ ባይደን ተራ ሰዎች ነው እኛ ግቢ ተገልጋዮች ደግሞ ከነሱ የተሻሉ ይሆናሉ እዛ ላይ ጀነራል ምናምን የሚሰራው ውነት እንዳለው ነው ሁሉ ይሄ ማለም ሲመጣ ዛሬ እናቀናቸው ሰዎች ትልቅ ይሆናሉ ዛሬ ትልቅ ዓለም ያቀፈው ደግሞ ተራ ሰዎች ናቸው እኔ በራሴ በቃ መብቀሩን አይቻለሁ እና ትልቅ ሰዎች አሉበት ግቢ እናቶች በጣም በቃ ይገርመኛል አባቶች መንፈሳዊ ስነ ስርዓታቸው በቃ ኢትዮጵያ እዚህ ድሮ ባህል ይከተሉ ሰዎች ናቸው እኛን እንደምንለይ ከተማማ ድሩዮች እነሱ ግን ትክክለኛ ሰዎች ናቸው እና በጣም ይገርመኛል ማነታቸው ካው በፊት ቃል መጠየቅ ሳረግልህ በፊት አሜሪካን ይያለ ምን ያህል ወፍራም እንደነበርክ ማለት በሰውነት በሳይዝ ከዛ ደሞ እዚ ከመጣ በኋላ ራስህን ለሰዎች ያሳለፈ ነው የሰጠው እነቱን ለማናገር ምቾትህን አሳልፈ ሰጣል በያስባለሁ አንዋንዋረድ በፊት በተለይ ኮተቤ መጥቼ ካየው በኋላ እንዴት ነው ለራስ የምትሰጠው ጊዜስ ብዙ ሰዎች ስላንተ ይጨነቃሉ ትንሽ አመመስ ያረግህ እንደውም እሺ እንደማትላቸው ሁሉ ነው የምሰማው ለራስ የምትሰጠው ጊዜስ ከምን ድረስ ነው እኔ ግን ምንም እኮ የሚሰራው ሰው አይደለም 9 አመት ሆነኝ ስራ ቆምኩ መቀነው ነው ለበነግራችሁ ስለዚህ ምንም ምቾት የተውኩትም ነገር የለም በላለው ጠጣለሁ እንደማንኛውም ሰው ኖራለሁ ማለት ምንም የጎደለብኝ ነገር የለም እንደውም እኔ መቀዶኒያን ወደ ኋላ ሂሳብኩኝ ተጠያቂ ሰው ነኝ ማለት በእውነት ለመናገር ማለት ለምን ምክንያቱም አሁን እኛ እግዚአብሔር የሰጠንን ጊዜን እየተጠቀምኩ አይደለም ያለሁት መቀዶኒያ እግዚአብሔር ብዙ ሊሰራ የሚችልበት ቦታ ነው ይሄ እንደማየው ማለት ነው እውነትም ነው እኛ ግን በዛ መልክ ሰርተን ውጤታማ ማድረግ አልቻልንም እኔ ማለት ነው እግዚአብሔር ይሰራል እኛ ግን ጭራሽ መሰናክል እየሆንን ያለ ነውና እኔ በሰራ እኮ በጣም ደስ ይለኝ ነበር በነገር ግን ውሸታም ሆንኩ ማለት ነው እግዚአብሔር ይሰራል እኛ ደግሞ መሰናክል እየሆንን ያለ ነው ምንም ምቾት የተውኩት ነገር የለም
أمريكا بنقدرها تلاقي كم مشوش مثلهم ما قدر بدأ ميستل لاجر بشار شو زمان كوربك يلي ليه تقول لك تقول لهم زاجر نينجا شكرا جدا نعم جيت كتلة شو مو علم يالك الله إنه ويم دم مش أرشح هو زمان إنه قلت ثابنا أم بتأم بك عندي مليون بالمئة رمال مش أرشح إني بك موس مش أرشح تجمع سؤال مين موس لملك تاول لمسالي أمريكا أجر مني قبل سدوم متاعه إنه يم أرشح ماسر جاي ماله بشار تكاي لما نبلاش سوتها لنعم جيت كتلة من هلا نونا بنجم روم ما أرشح كوي يعلم فس أمي نوبلن ناسبنا من دينه عنده سو ما درج عليه بس عليه كم يتفو تلاه مهون؟ أنجنا وانجلي نامونو موك ميتفا مهونو موك راف إيه نيجي مريه ستيب أنا مهاجر بتيجي لك لك نيجي برونا ميام مسؤول لكن نامونو زي بردست نيجي بالمونو باندم ميجي مريه ستيبين كذا ودنا ساعات ما تعلق ودنا تلوه تعلق ماله إيه نو ميجي مريه ستيب مال كنعرفنا بعضو شيء غير تمام، شاكل بارد غزير يعني على لونك زي بريتك أيام بات غزير. بمن تزنان نال؟ تزنان نال؟ عندنا من سر شيء مزنان نونو، هاي رسالة كوال سر، يس زنان نونو هاي رسالة راس. ونا ذي يقولون ينال لا، وده كو كو سنجوا، بس وده يوالك بيجيني نونا، بتأمل ما مسكنا شو نانتر، نوليلو شو مدمون نانتر، نزي يوتيوبر وجه. فيسبوك تتكلم وش ده نانتن نبيع جزون، أوني فيك أنا بجمع رجع مرو ميلينيوم برنامج في مرة لنا برا، ميكرونا زي لما درس، تلقى سواس أورغال أنتم، أنا ليه لو تمندو نزي بس سكتة لا شو بيع جزون، سرعتنا هي سفاح سلام أنت وش سلام يا سفلك، ميل بس يا كتامي، عون مسكوتنا بروك تجتمع بوهلا، كاتتا كلام سايك قبل ليه لو تشوش ساينورو، بكاتتا سو مكابلن جم مرة لنا يالك. أون موردي كوكلة تشرب من الجمعة توردي جنورن. لذي سووا شاون يبشي برنامج لأون دونكي تيوب لايف يارجنو زالاي لينكو على زالاي بيساتفو زي اللي مو كترالن ولا تارا زيرو سمن تارا زيرو سل سولت تمسة سدستنا ولا تارا زيرو سمن تارا زيرو سل سولت تمسة سدست بس زالاي بقى برا ماسك باتي شالن غوفن دي ميك إيرونا شاريتي ومسالة زالاي بس كبولن ترونو كونتاكت دمو على امريكا غراون جمبر متبالينا توكلج يروت متبالج سلكاتشن يا امريكا 301 814 4883 نو 301 814 4883 301 814 4883 ليلو دغمو 703 8 703 487 64 75 703 አራት ስድስት እኛውን በደንብ ቀጠኛ አይደለሁኝ በኋላ ላይ እንጽፈዋለን አዎ ከሰርታ ካገኙ ፈላጩ እና እዚህ ላይ ቢሳተፉ ውጭ ሀገር ያሉ ሰዎች ከአሜሪካ ደግሞ ሰዎች ሲመጡ ከውጭ ሀገር ማን አረብ ሀገርም ቢሆን ምንድነው ያለው ስለዚህ ዊልቸር ያስፈልጋል ዳይፐር መድኃኒቶች ኢንሹር በተለይ ለምሳሌ አይምሮ ማን በጣም ተቸግረናል ህክምናቸው መቋረጥ የለበትም እና አይምሮ መድኃኒት በጣም ጥረት አለ ቫዝሊን እንደዚህ ከውጭ ሲመጡ መቄዶንያ ደግሞ ያው እዚህ ሀገር ደግሞ ቁጥር አለን 8161 በዛ ላይ ሁሉም ሰው ነው የምትተረባካችሁ አንዴ ስልካችሁን አውጡና ኢትዮጵያ ውስጥ ያላችሁ ማለት ነው 8161 ላይ ወጣውታ ወገን ያው ስልክ አውጡ ተባለኩ የምን መፈዘዝ ነው አውጡ እንጂ አጃችሁን አውጧ ያው እሺ 8161 ላይ 8161 ኦኬ ብሎ ማለክ መርዳት ነው መልአክ ነው እና ለጓደኞቻችሁ ደግሞ ቢያንስ ነው ለ10 ሰዎች እንደዚህ አባል ሊሆኑ ምትነግሯቸው ውጪ ደግሞ ያላችሁ በዚህ ሰዓት ዶንኪ ቲዩብ ላይ ተሳተፉልን በጎፈንድሚ እርዳታ አድርጉ በዘይልም እርዱን በበጎ ፈቃድ ማኪሞች ነርሶች በጣም እንፈልጋለን ስልክ ቁጥራችን ደግሞ አለ የኢትዮጵያው ሁሉም 89 ነው 89 88 በሙሉ ሁሉም 777 በዛ በትረዱን እትደውሉልን ሰው ለመጠቆም 8130 ነው የሚቆን ያስልክ ቁጥር ነው 8131 ሁሉም 77 ሁሉም 89 ምትደውሉ ሰው መጠቆም ይቻላል ሰርግ ልደት ክርስትና ሙታመት መልስ እንደዚህ ማድረግ ይቻላል የሚገርመው ሰይፉ አንድ ደሞ ነገር ብዙ ሰዎችን በተለይ እናቶች ያዩት ቤት ይሰጣሉ ለመቄዶንያ እንደውም አንድ እናት መናሉ ቀርሜ እንደው ባወኩ ነው ያሉት ነው ቤታቸው ስለ ይኖሩበት ነው ልጅ የሌላቸው በተለይ ብዙ ጊዜ መታቆቹም ሰዎች ካላሰብ ሰዎች ቢሰጧቸው ቤት የሚያወርሱ ኮንዶሚኒየም መሬት እንደዚህ መስጠት ይቻላል አምቡላንስ በጣም ጥረት አለብን ደሞ ሰዎች ከጎዳና ለማንሻ
በጣም እየተቸገረ ነው እና በ830 እየደውላችሁ የሚወገዱ ቃዎች በረት ቁርጥራጭ በረት ልብስ ጫማ እነዚህ የምታገዙ እና ግን ዋናው ዛሬ ደግሞ ያው በዶንኪ ቲዩብ ላይ እንደው እንድትሳተፉ ምክንያቱም እሺ በጣም እንደው የሱ ስኬት ነው ብዬ ነው የምቆጥረው ምክንያቱም በጣም ነው ከደቡ ለመስራት ከረጅም ጊዜ በፊት ያሰበው ነው እና የእርዳታ ከእግዚአብሔር ዋጋ የምታገኙበት ነው በቃ እቺስ አሁን ደግሞ በሁለቱም ሃይማኖት አሁን ታላቁም የረመዳን ጾም እየመጣ ነው የጉዳዴ ጾም አለ በዚህ ስለዚህ በሁሉም ሃይማኖት ደግሞ በተለይ በጾም ወቅት የጽድቅ ስራ መስራት ይመከራልና በዚህ አጋጣሚ ይህንን የተጀመረውን የመቅዶኒያ ህንጻ በርና መስኮት እንድንገጥም ያክብሮት ጥሪያችንን እናስተላልፋለን አው ያው ገንዘባችንን ያወጣን በመድር የተከፈተውን የመቄዶኒያን የህንጻ በር እየዘጋን በሰማይ ደግሞ በአጥያታችን የተዘጋውን የመንግስተ ሰማያት በር እናስከፍት ነው ይሄን ደግሞ ታዲያ አሁን በቀጥታ በዶንኪ ቲዩብ ከ15 በላይ ያገራችን ትልልቅ አርቲስቶች ሃይማኖት አባቶች በተገኙበት የቀጥታ ስርጭት ላይ ነው ያለነው ወደ ዶንኪ ቲዩብ ሄዳችሁ ቪዲዮ ስር ባለው ሊንክ ጎፈንድሚ ውስጥ ገብታችሁ ድጋፋችሁ ማድረግ ትችላላችሁ እዚህ ስር በመታዩት የዜል አካውንትም አካውንት ገቢ ማድረግ ትችላላችሁ 1500 በላይ በሮች ናቸው 898 በር 898 በር 749 መስኮቶች ናቸው 11 22 10 20 50 ያያዛችሁ ባጭር ሰዓት ውስጥ ጨርሰን ከላይ እንድንወጣ አግዙ ነው ማለት ነው አይታገዛል ይታገዛል እህ ግልጽ ነው ሰይፉ በኤቢኤስ እና ራሱ ኤቢኤስ ደግሞ አንድ በር ቃል ገብቷል በዚያ አጋጣሚ እግዚአብሔር ይስጥልን እናመሰግናለን እህ ማስጀመሪያው ማለት ነው አንድ በር ያንበር እንደውም በሱ ነው ስመጣ ምገባው ትነግረኛለህ ቢኒ ስመጣ ከፍትላለህ አዎ ይሄው በር ተመቸኝ በጣም አሪፍ የኔ በር ተብሎ ልክ እንደ ሸዋ በር እንደሚባል የሰይፉ በር ፈላና በር ብለን ፈላና በር እንጠብቃለን ረጅም ልቤ ከጤነት ጋር ይስጥ ቢኒ በጣም ነው የምወድህ በጣም ነው የማከብርህ አሜን ቅድምም ብየዋለሁ አንተ ከፊት የቆምክ አራያ ምን ማንተ ውስጥ ሆኖ እግዚአብሔር ይሰራል እነዚህን ሰዎችን ለመሰብሰብ ምክንያት አድርጎሃል ብዙዎች በለው ስለሚሉኝ ነው እንግዲህ ራስን ጤነት እንድትጠብቅ በዚህ አጋጣሚ አደራም ለማለት ነው በአድማጭ በተመልካቾች ፊት ነው አደራም እሺ አንተም እንግዲህ ከማዝናናቱ ጎን ለጎን በበጎ አድራጎት ስራዎች ላይ ተሳተፋለህ ትዳርህም ስራህም የተባረከ ይሁን ሽማግሌ ያለው እኮ አሜን ኬሪ ይሁን አሜን ብሮች ስለሆናችሁ ከልብ ነው ማመሰግነው በቀጥታ እንግዲህ ወደ ዶንኪ ቲዩብ ነው የምንሄደው እዛ ላይ አለን ለማለት ነው ያሰባሰብን በቀጥታ ወደ ዶንኪ ቲዩብ ለና ተነሳባ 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 ተነሳባ